ሰላም፣ እንዴት ናችሁ? የአርኤችኤል አርትስ ቤተሰቦቻችን፣ ዛሬ እንግዲህ የማሳያችሁ በጣም ብዙዎቻችን የምንጠቀመው ክራፍት በምንሰራበት ጊዜ ኮላን ነው የምንጠቀመው። ሶ ብዙ ኦርደር በምሰራበት ጊዜ ኮላን በምጠቀምበት ሰዓት በጣም ብዙ ከስተመሮች በውሃ እየለቀቀ እንደሆነ እንዲሁም ደግሞ በእጃቸው በሚነኩበት ጊዜ እየረገፈ እንደሆነ ይነግሩኛል። ና ሶ ለዛ ሜትድ አሪፍ የሆነው መንገድ ምን እንደሆነ አሳያችኋለሁ። ከዛ ከኮላው በኋላ ይሄን ነበር የምጠቀመው። ለዚህኛው ቪዲዮ ሌላ ጊዜ እሰራላችኋለሁ፣ ስላለቀ ቀጣይ ኦርደር ሲኖረኝ እሰራላችኋለሁ ማለት ነው። ለዛሬ በቪዲዮ ይዤላችሁ የመጣሁት ቫርኒሽን እንዴት እንደምንጠቀም ነው። ከቫርኒሽ በተጨማሪ የተለያዩ ቀለሞችን መጠቀም ትችላላችሁ። የጋዝ ቀለም እንዲሁም ደግሞ ስፕሬይ መጠቀም ትችላላችሁ። እኔ አሁን የምጠቀመው ሮዳስ የሚባለውን ቀለም ነው። እንደምታዩት ይቅርታ፣ ቫርኒሽ ማለቴ ነው። ሮዳስ ቫርኒሽ የሚባለው ነው የምጠቀመው። በጣም አሪፍ ነው እና ይሄንን በዚህ መስራት ከጀመርኩ ጀምሮ መላቀቁ ወይም ደግሞ መርገፉ በጣም በሚባል በጣም በቃ ሙሉ ለሙሉ በሚባል ደረጃ ቀንሶልኛል። እና ደግሞ ይሄ የሚሰራው ለምን ብቻ እንደሆነ ነግራችኋለሁ። ለሁሉም ስፓርክል፣ ለሁሉም ብልጭልጭ አይሆንም ይሄ ከሮዳስ ቫርኒሽ ውጪ ሌሎች የቫርኒሽ እንትኖችን መጠቀም ትችላላችሁ፣ ስፕሬይ መጠቀም ትችላላችሁ፣ ችግር የለውም። ሰው አሳያችኋለሁ። እኔ እንዲነካልኝ የምፈልገውን ፓርት ብቻ በፕላስተር አድርጌበት እንዳይነካ የምፈልገውን ፓርት ለያይቸዋለሁ ማለት ነው። ሀፍ ነው የምቀባው። ብሩሽ እጠቀማለሁኝ ስቀባ፣ ምክንያቱም ይሄ ቫርኒሽ ስለሆነ እንደ ኮላ አይደለም፣ በእጅ በጋዝ የሚለቅ ስለሆነ ለቆዳችን ችግር ያመጣል። ሰው እንደምታዩት ከለሩ ትንሽ ቡናማ ከለር ነው። የምጠቀመው ጎልደን ከለር ስፓርክል ነው። በደንብ ከመጠቀማችሁ በፊት ቫርኒሹን አፕላይ ከማድረጋችሁ በፊት በጣም ሚክስ ማድረግ አለባችሁ። ከቪዲዮ በፊት በጣም እንትን ተደርጓል፣ ተማስሏል ማለት ነው። እና እንደዛ መደረግ አለበት ከስር የመዝቀጥ ነገር ስለሚኖረው ማለት ነው። እና ትቀቡታላችሁ። እንደምታውቁት ቫርኒሽ ውሃ ከለር ነው በቪዲዮ ላይም እንደምታዩት። ስለዚህ የምትፈልጉበት ፓርት እንዲነካላችሁ የምትፈልጉበት ፓርት ላይ በደንብ አድርጋችሁ ትቀቡታላችሁ ማለት ነው። ለመድረቅ ከአራት እስከ ስድስት ሰዓት ይፈጅበታል። እንደ ኮላ ቶሎ አይደርቅም፣ ፀሐይ ላይ በጣም መቆየት አለበት። ካልሆነ በእጅ በምትነኩበት ሰዓት ይሄ የመላቀቅ ነገር ይኖራል። ስለዚህ ካደረጋችሁት ምንድን ነው ይሄ ቫርኒሹን ከተቀባ በኋላ ሶሪ በደንብ ማድረግ አለባችሁ፣ ማድረቅ አለባችሁ ማለት ነው። ፀሐይ ላይ መቆየት አለበት፣ ለምሳሌ ግማሽ ቀን መቆየት አለበት። እንደ ኮላ ቶሎ የሚደርቅ ስላልሆነ ማለት ነው፣ የቀለም ዘር ስለሆነ እንደዛ ማድረግ አለባችሁ። ሰው ነው የምፈልገውን ፓርት በደንብ ቀብቸዋለሁ። ቂጡ ላይ አላደርግበትም፣ ምክንያቱም እንዲሁ ጠርሙሱን የምጠቀመው ለእናንተ ለማሳያ እስከሆነ ድረስ እናንተ በምትፈልጉ ጊዜ ወይም ኦርደር በሚሆን ጊዜ ከታች መቀባት ትችላላችሁ ማለት ነው። አሁን በደንብ ላሳያችሁ የምፈልገው እዚህ ጋ ነው፣ ምክንያቱም ሁሉም ስፓርክል ቅድም እንዳልኳችሁ አይሆንም ለቫርኒሹ ማለት ነው። ይሄ ሻካራ የሚባለው ስፓርክል አለ አይደለ? በተለያየ ከለር አለ። በሻካራው ነው የምጠቀመው፣ ምክንያቱም እዛኛው ላይ በጣም ደቃቆቹ ላይ ሞክሬው ነበረ፣ ይውጠዋል እንትኑ ቫርኒሹ ወደ ራሱ ነው የሚስበውና አይታይም። ከለሩን ይቀይሯል። ሲልቨር ከነበረ ውሃ ከለር ያደርገዋል። በቃ በጣም ደቃቅ ስለሆኑ አይሆኑም ማለት ነው። ይሄኛው ሲሆን ግን ሄዶ ልጥፍ ነው የሚለውና ሶ ለዚህኛው ብታረጉት የተሻለ ነው የሚሆነው። እንደዚህ በደንብ አድርግበታለሁኝ እና ደግሞ ያልነካ ፓርት ካለው የሚታይ ውሃ ከለሩ በደንብ የሚታይ ፓርት ያለው ላይ እንደምታዩት ኮላ መጀመሪያ አድርግበትና በስሱ ከዛ በኋላ ቫርኒሽ አረግበትና በደንብ ቀባዋለሁ፣ አድርግበታለሁ። ስፓርክሉን በደንብ አረግበታለሁ ማለት ነው። ሲይዝ ራሱ በጣም ነው የሚያምረው። አሁን ኮላን ከዚህ በፊት ተጠቅማችሁ የምታውቁ ከሆነ በጣም ጥንቃቄ የሚፈልግ ነገር ነው። ከበዛ ይብን እንትኑ ከበዛ ኮላው ከበዛ የመውረድ ነገር አለው፣ የሆነ እንደ እንባ ነገር ይወጣዋል፣ የመጓጎል ነገር አለው። ዘቅዝቃችሁ ስታስቀምጡትም ሆነ በቁመቱም ስታስቀምጡት እንደዚያ የመሆን ነገር አለው እና ይሄ ቫርኒሽ ሲሆን ግን ያዝ ነው የሚያደርገው፣ ንቅንቅ እንዲል አያደርገውም። ሰው በጣም ወጥ የሆነ ነገር እንዲኖረው ነው የሚያደርገው ማለት ነው። እንደዚህ ታረጋላችሁ። እኔ ሀፍ ስለፈለግኩኝ ሀፍ አድርግበታለሁኝ ማለት ነው። እንዳልኳችሁ ኦርደር አይደለም ለእናንተ ለማሳየት ነው ይህን የተጠቀምኩት። እዩት፣ ያልነካ ፓርት ካለ በደንብ አይታችሁ ታደርጉበታላችሁ ማለት ነው። ያልተነካ ስፓርክሎ ያልደረሰበት ፓርት ካለ ታረጋላችሁ። እንዳልኳችሁ ፀሐይ ላይ በጣም መቆየት አለበት።
ከዛ በፊት ግን ፕላስተሩ መነሳት አለበት። ምክንያቱም ቫርኒሽ እንደ ኮል አይደለም፣ ከያዘ ይሄ ፕላስተሩን ለማንሳት በምትሞክሩበት ጊዜ አለቅም ሊላችሁ ይችላል። እንዲሁም ደግሞ ሊበጫጨቅ ይችላል፣ ወደ ታችኛው ሊሄድባችሁ ይችላል ማለት ነው። ስለዚህ እርጥብ እያለ ወዲያው ማንሳት አለባችሁ ማለት ነው። እንደዚህ ፓርቲሽን ለማድረግ ወይም ደግሞ ከላይና ከታች በስፕሬ ከላይ ከታች ደግሞ በስፓርክል ለመጠቀም ከፈለጋችሁ ይሄ ነጩ ወረቀት በጣም ነው የሚይዘው፣ ፕላስተሩ በጣም ነው የሚይዘው ከውሃ ከለር ይልቅ ማለት ነው። እና ወረቀት ስለሆነ በጣም ልጥፍ የማለት ባህሪ ያለው ሰው እሱን መጠቀም ትችላላችሁ። እንደምታዩት እንደዚህ አላቀቀዋለሁ፣ ቆንጆ አድርጎ ነው የለቀቀው ማለት ነው። ይህንን ፀሐይ ላይ ለረዥም ሰዓት አቆይና አሁን ያስገባሁት ከአራት እስከ ስድስት ሰዓት እዛው ላይ ያለ እዩት ማለት በደንብ ነው የያዘው። እዩት፣ አያችሁት? ይሄ እንደ ኩላ የሚጓጉል ነገር አይኖረውም። እኔ ብዙ ጊዜ ኦርደር ስሰራ አለው የሆነ የሚጓጉል የሚወርድ ነገር አለው እና ይሄ ግን የለውም። በቃ በደንብ ነው የያዘው። እንደዚህ አድርጋችሁ መስራት ትችላላችሁ። ያው የተማሪዎች ከዚህ በፊት አስተምርበት የነበረበት ትምህርት ቤት በአሰልጠኛ ወይም ብዙ አበቦች አሉ ከተማሪዎች የተረፉ ለእነሱ ለማስተማር ከገዛ ናቸው ማለት ነው። እና ይህንን አበባ በጣም ስለምወደው ብዙ ጊዜ ይጠቀመዋለሁ። ልብ ብላችሁ ከሆነ እንደዚህ አድርጋችሁ ዳይኒንግ ቴብል አካባቢ፣ ቲቪ ስታንድ አካባቢ አስቀምጣችሁ በጣም ነው የሚያምረው። ውሃ ማድረግም ትችላላችሁ። ያው የሚታይ ስለሆነ ውሃ ማድረግም ትችላላችሁ፣ ወይም ደግሞ ውሃ አድርጋችሁ ሪል የሆነ አርቲፊሻል ነው ሪል አበባ መጠቀም ትችላላችሁ ማለት ነው። በጣም ነው የሚያምረው። እንደምትወዱት አልጠራጠርም። እንደዚህ እዚህ ላይ አይታችሁ የሞከራችሁት ካለ በቴሌግራም ላኩልኝና ላስተዋውቅላችሁ እችላለሁኝ። አያችሁት? በጣም ነው የሚያምረው የእውነት። እዚህ ላይ ያያችሁ ሰብስክራይብ ያላደረጋችሁ ቤተሰቦቻችን ካላችሁ ሰብስክራይብ በማድረግ ቪዲዮ ፖስት በሚደረግበት ሰዓት እኩል ከኛ ጋር እንድትከታተሉ ላለሁኝ። ጥያቄ ምንም አይነት አስተያየትም ካላችሁ ኮመንት ላይ ልታስቀምጡልኝ ትችላላችሁ። ከወደዳችሁት ደግሞ ላይክ ማድረግ እንዳይረሳ፣ ምክንያቱም የእናንተ ላይክ እኔን ስለሚያበረታታኝ ለቀጣይ ቪዲዮ ሞራል እንዲሆነኝ ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። የዛሬ የሰራሁላችሁ ይሄንን ይመስላል። ሰው ስፓርክልን የተመለከተ ማንኛውም አይነት ጥያቄ ካላችሁ ልታናግሩኝ ወይም ደግሞ ልጠይቁኝ ትችላላችሁ።